በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 8 በዚች ቀን በጎ ስም አጠራር ያለው የአባ መቃርስ ገዳምና የዓለም ሁሉ ኮከብ የሆነው የቅዱስ አባት አባ ብሶይ አረፈ። ይህም ቅዱስ ከግብፅ አገር ስሟ ሰነስ ከምትባል አገር ነበር። 7 ወንድሞችም ነበሩት። እናቱም የእግዚአብሔር መልአክ እግዚአብሔር ያገለግለኝ ዘንድ ከ7 ልጆችሽ አንዱን ስጭኝ ብሎሻል እያለ እንደሚያነጋግራት ራእይን አየች። እርሷም ጌታዬ ሆይ የወደድከውን ወሰድ፣ ሁሉም ገንዘቦቹ ናቸውና አለችው። መልአኩም እጁን ዘርግቶ የብሶይን ራስ ይዞ ለእግዚአብሔር መልካም ስራ የሚሰራ ይህ ልጅ ነው አለ። ይህ ብሶይ የከሳና ስጋው የኮሰሰ ነበርና እናቱ ለዚያ መልአክ ጌታዬ ሆይ እግዚአብሔርን የሚያገለግል ከእነዚህ አንዱን ጠንካራውን ውሰድ አለችው። መልአኩም እግዚአብሔር የመረጠው ይህ ነው አላት። ከዚህም በኋላ ከእርሷ ተሰወረ። ባደገም ጊዜ የምንኩስና ልብስ ሊለብስ ወደደ። ወደ አስቄጥስ ገዳም ሄደ። በአባ ባይሞይ ዘንድም መነኮሰ። እርሱም አባ ዮሐንስ ሐጺርን ያመነኮሰ ነው። ከዚህም በኋላ እጅግ ጽኑ የሆነ ተጋድሎን መጋደል ጀመረ። ምን ሳይቀምስ 40 ቀን እስከ መጨረሻው 3 ጊዜ ጾመ። በቀንና በሌሊት በጾምና በጸሎት እየተጋ ቅዱሳን መጻሕፍትን አዘውትሮ በማንበብ በመጽሐፍት ቃል ነፍሱን ያረካት ነበር። የእግዚአብሔርን ቃል እጅግ ይወድ ነበርና ከማር ከስኳርም እጅግ ይጥመው ነበርና በውሃ ዳርም እንዳለች ተክል ሆነ። ክብር ይግባውና ጌታችን ኢየሱስ ክርስቶስንም ያየው ዘንድ የተገባው ሆኖ ነበር። ጌታችንም ብዙ ጊዜ ይገለጽለት ነበር፣ ከእርሱ ጋር ይነጋገር ነበር። እርሱም እግሩን አጥቦ እጣቢውን ይጠጣው ነበረ። በአንዲት ቀንም የመድኃኒታችንን እግሮቹን አጥቦ ግማሹን ጠጥቶ ግማሹን ለደቀ መዝሙሩ እንዲጠጣ ተወለት። ረድኡም በመጣ ጊዜ ልጄ ሆይ ተነስና በኮስኮስቱ ውስጥ ካለው ውሃ ጠጣ አለው። ረድኡም በልቡ በመቅጃው ውስጥ ካለው ከጥሩ ውሃ ለምን አይሰጠኝም አለ። ይህንም ብሎ ቸለል አለ። መምህሩ እንዳዘዘውም አልጠጣም። ሁለተኛም ጊዜ ልጄ ሆይ ተነስና ከኮስኮስቱ ያለውን ያንን ውሃ ጠጣ አለው። ግድ ጠጣ ባለውም ጊዜ ተነስቶ ወደ ኮስኮስቱ ሄደ። ነገር ግን ውሃ አላገኘም። አባ ብሶይም የጌታችንን እግር እንዳጠበና ግማሹን ጠጥቶ ግማሹን እንዲሁ ጠጣ ለእርሱ እንደተወለት አስረዳው። በነገረውም ጊዜ እጅግ አዘነ፣ ፍጹም ድንጋጼም ደነገጠ። አባ ብሶይም ረድኡን ራሱን እብድ አስመስሎ ወደሚኖር ወደ አንድ ጻድቅ ሰው ዘንድ ላከው። እርሱም አረጋግቶ ወደ አባቱ ወደ አባ ብሶይ መለሰው። ድንጋጼውን ባልተወ ጊዜ ወደዚያ ጻድቅ ሰው ዳግመኛ ላከው። በሄደም ጊዜ ሙቶ አገኘው። አባ ብሶይም ለረድኡ ይህን በትሬን በላዩ አኑርና ተነስተህ እንድታነጋግረኝ አባት ያዙሃል በለው አለው። ሄዶም የአባ ብሶይን በትር በዚያ ጻድቅ በድን ላይ አኖረ። ወዲያውንም ተነስቶ ስማ፣ ለአባትህም ታዘዝ፣ ታዛዥ ብትሆን ይህ ድንጋጤ ባላገኘህም ነበር አለው። ይህንንም ብሎ ተመልሶ ተኛ። በአንዲት ቀንም ከቅዱስ አባ ብሶይ ደቀ መዛሙርት አንዱ መጣ። ወደ እርሱም ከመግባቱ በፊት ከሰው ጋር ሲነጋገር ሰማው። በገባ ጊዜም ከሰው ማንንም አላገኘም። አባቴ ሆይ ከአንተ ጋር ሲነጋገር የነበረ ማን ነው ብሎ ጠየቀው። አባ ብሶይም እንዲህ ብሎ መለሰለት፣ ንጉሥ ቆስጠንጥኖስ ወደ እኔ መጥቶ ይህ ታላቅ ክብር ለመነኮሳት እንዳላቸው አውቄ ቢሆን ኖሮ መንግስቴን ትቼ መነኮስ በሆንኩ ነበር አለኝ። እኔ ምን ጎደለብህ? የጣዖትን አምልኮ አስወግደህ የቀናች ሃይማኖትን ስልጣን አጽንተሃልና አልሁት።
እርሱም መልሶ እንዲህ አለኝ፣ እግዚአብሔር ይመስገን፣ ክብርንስ እጅግ አብዝቶ ሰጥቶኛል። ነገር ግን የመነኮሳትን ክብር ያህል አይሆንም። ከእነርሱ በእሳት ክንፎች እየበረሩ ወደ ኢየሩሳሌም ሰማያዊት ሲገቡ አይቻቸዋለሁና አለኝ። እኔም እንዲህ አልሁት፣ የእግዚአብሔር ፍርድ በእውነት ትክክል ነው። ለእናንተ ቤቶች፣ ሚስቶችና ልጆች፣ ሀብትና ለዓለም የተዘጋጀ ሁሉ አሏችሁ፣ በእነርሱም ትጽናናላችሁ። መነኮሳት ግን ከዚህ ከተር ለዓለም የተለዩና በሕይወታቸው ዘመን ሁሉ ችግረኞች ናቸው። ስለዚህም ይህን ታላቅ ክብር እግዚአብሔር ሰጣቸው አልሁት። በአንዲት ዕለትም እግዚአብሔር አባብሶኝ እንዲህ ብሎ ተናገረው፣ ይህን ገዳም እንደ ርግቦች ማደሪያ አደርገዋለሁ፣ በውስጡም መነኮሳትን እመላለሁ። ቅዱስ አባብሶኝም ጌታዬ ፈጣሪ ሆይ የበዙ ከሆነ ምግባቸውን ከወዴት ያገኛሉ አለው። ክብር ይግባውና ጌታችንም እኔ አስብላቸዋለሁ፣ ምንም ምን እንዲያጡ አልተዋቸውም አለው። በሀገረ አንዴናው ስለሚኖር ስለ አንድ ገዳማዊ ሽማግሌ ተናገረ። በትምህርቱ አምነው ወደ እርሱ ብዙ ሕዝቦች ተሰበሰቡ። እርሱ መንፈስ ቅዱስ የለም ብሎ ተሳስቶ ነበረና ብዙዎችም ተከትለውት ነበረና ቅዱስ አባብሶይም ይህን ነገር ሰምቶ ስለዚያ ገዳማዊ እጅግ አዘነ። መሰዊያውንም ሶስት ጆሮዎች አድርጎ ወደ ገዳመ አንዴናው ሄደ። ከዚያ ገዳማዊ ሽማግሌ ጋር ተገናኘ። ብዙ ህዝቦችንም በእርሱ ዘንድ አገኛቸው። ሁሉም ለቅዱስ አባብሶይ ሰላምታ ሰጡት። መስሚያ ስላደረጋቸው ስለ ሶስቱ ጆሮዎችም ጠየቁት። እንዲህም አላቸው፣ ለእኔ ልዩ ሶስት አካላት አሉኝ። ስራዬ ሁሉ በእርሱ አምሳል ነው። በውኑ መንፈስ ቅዱስ አለን? አሉት። ከብሉይና ከአዲስ መጽሐፍትም ይተረጉምላቸው ጀመረ። ከሶስቱ አካላት አንዱ መንፈስ ቅዱስ እንደሆነ፣ በመለኮትም አንድ እንደሆነ አብራራላቸው። ሁሉም በስህተት ተመልሰው ንስሐ ገቡ፣ ወደ ቀናች ሃይማኖትም ተመለሱ። ለአባብሶይም የዋህ ረድ ነበረው። የእጅ ስራውንም ሊሸጥ በሄደ ጊዜ ከአህዛብ ወገን አንድ ሰው አገኘ። ክብር ይግባውና በጌታችን ኢየሱስ ክርስቶስ ላይ የጽርፈት ቃልን እስከሚናገር ድረስ ከእውነት መንገድ አሳሳተው። በተመለሰ ጊዜም በክርስትና ጥምቀት ያገኘው የልጅነት ክብር ከእርሱ አንድ እንደተለየው አባብሶይ ተመልክቶ ልጄ ሆይ በአንተ ላይ የደረሰው ምንድን ነው አለው። እርሱም ያ ሽማግሌ እንዳሳተው ነገረው። አባብሶይም ስለ እርሱ 7 ቀን ሲጸልይ ሰነበተ። በፍጻሜውም በክርስትና ጥምቀት የተሰጠው የመንፈስ ቅዱስ ልጅነት በርግብ አምሳል በላይ ወርዶ ውስጡ ሲያድር አየ። ክብር ይግባውና ጌታችን ኢየሱስ ክርስቶስም አመሰገነው። ረድሁንም እንዲጠነቀቅና የቀናች ሃይማኖቱን እንዲያጸና ልዩ ከሆነ ሰውም ጋራ ስለ ሃይማኖት እንዳይነጋገር አዘዘው። የበርበር ሰዎችም ወደ አስቄጥስ ገዳም በመጡ ጊዜ ወደ አንዴናው ገዳም ሄዶ በዚያ ተቀመጠ። ከዚህም በኋላ አረፈ። የመከራው ወራት ጸጥ ባለ ጊዜ የቅዱስ አባብሶይን ስጋ ከቅዱስ አባቡላ ስጋ ጋር በአንድነት ወደ አስቄጥስ ገዳም አመጡ። ከስጋውም ብዙዎች ድንቆችና ታምራቶች ተገለጡ። ዘመኑ 57 ነበር። በአስቄጥስም ገዳም እየተጋደለ 27 ዓመት ኖረ። በአንዴናው ገዳም 10 ዓመት ኖረ። ከመመንኮሱም በፊት በዓለም ውስጥ 20 ዓመት ተቀመጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ሰው ጸሎት ይማረን፣ በረከቱም ከኛ ጋር ትኖር ለዘላለም አሜን። በዚችም ቀን ዳግመኛ ከእስክንድሪያ ከተማ ከገምኑዲ የሆኑ ቅዱሳን አቤሮንና አቶም በሰማዕትነት ሞቱ። የእኒህም ቅዱሳን ወላጆቻቸው እግዚአብሔርን የሚፈሩ ምእመናን ነበሩ። ብዙ መጽዋዕትንም ይሰጡ ነበር። የአባታቸውም
ስም ዮሐንስ፣ የእናታቸውም ማርያም ነበር። አባታቸው ባረፈ ጊዜ የአቤሮን ዕድሜ 30 የአቶምም ዕድሜ 27 ዓመት ነበረ። በቤተ ክርስቲያን አገልግሎትም የተጸመዱ ነበሩ፣ የሚራሩም ነበሩ። ምጻተኞችንም በፍቅር ይቀበሏቸው ነበር። በትሩፋት ሁሉና በበጎ ስራ ፍጹማን ነበሩ። ፈርማ በሚባል አገር ብዙ ሰዎች በሰማዕትነት በሞቱ ጊዜ እኒህ ቅዱሳን ገንዘባቸውን ይዘው ለንግድ ወደ ፈርማ ሄዱ። የንጉሥ ጭፍሮችም አገኟቸው። ከእርሳቸውም ጋር የሰማዕቱ የቅዱስ አንያኖስ ስጋ ነበረ። ለጭፍሮቹም ብዙ ገንዘብ ሰጥተው ከጭፍሮች እጅ ወደ ቤታቸው ወሰዱት። ከከበረ ድንጋይ በተሰራ ሳጥን ውስጥም አኖሩት። በፊቱም ሁልጊዜ የሚበራ መብራትን አኖሩ። ከስጋውም ታላላቅ ድንቆችና ታምራቶች ተገለጡ። በዚያን ጊዜም እኒህ ቅዱሳን ስለዚህ ስለ ኃላፊው ዓለም ፍጻሜና መንግስተ ሰማያት ስላለው ዘላለማዊ የተድላ ደስታ ኑሮ አሰቡ። ከዚህም በኋላ ተስማምተው ወደ እስክንድሪያ ከተማ ሄዱ። መኮንኑም ፊት ቆመው ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመኑ። መኮንኑም ከእሳት እንዲጨምሯቸውና ከላም ቆዳ በተሰራ ጅራፍ ደማቸው እስኪፈስ ድረስ እንዲገርፏቸው አዘዘ። ዳግመኛም ስለታምና ረጃጅም በሆኑ ችንካሮች ስጋቸውን ቸንክረው ከታች እሳትን ከታች እሳትን አነደዱባቸው። ጌታችንም መልአኩን ልኮ ከእሳቱ አዳናቸው። እንደገናም በታላቅ ዛፍ ላይ ዘቅዝቀው ይሰቅሏቸው ዘንድ አዘዘ። ከአፍንጫቸውና ካፋቸው ብዙ ደም ወረደ። ጌታችን ፈጣሪያችንም ከመላእክቱ ጋር ወርዶ አዳናቸው። መኮንኑም በፊቱ በቆሙ ጊዜ ከጽናታቸው የተነሳ እጅግ አደነቀ። ከዚህም በኋላ ወደ ሀገረ ፈርማ ላካቸው። መኮንኑም ለአማልክት እጣን አጢሱ አላቸው። እምቢ ባሉትም ጊዜ ከኮምጣጤና ከሙጫ ጨው ደባልቆ አፍልቶ ባፋቸውና ባፍንጫቸው ጨመረ። እነርሱም ይህን ሁሉ ስቃይ ታገሱ። ከዚህም በኋላ በብረት አልጋ ላይ አስተኝተው ከታች እሳትን አነደዱባቸው። የእጆቻቸውንና የእግሮቻቸውንም ጥፍሮች አወለቁ። በብረት በትሮችም አጽንተው መቷቸው። በዚያን ጊዜም የመኮንኑ ሚስት ሞተች። እርሱም ደንግጦ ይቅር እንዲሉት ሚስቱንም እንዲያስነሱለት ቅዱሳኑን ለመናቸው። እነርሱም ክብር ይግባውና ጌታችን ኢየሱስ ክርስቶስን ለመኑት። ያን ጊዜም የተነሳች መኮንኑም ከሕዝቡ ሁሉ ጋር በጌታችን አመነ። በዚያን ጊዜ የመኮንኑ ሚስት ሞተች። እርሱም ደንግጦ ይቅር እንዲሉት ሚስቱንም እንዲያስነሱለት ቅዱሳኑን ለመናቸው። እነርሱም ክብር ይግባውና ጌታችን ኢየሱስ ክርስቶስን ለመኑት። ያን ጊዜም ተነሳች። መኮንኑም ከሕዝቡ ሁሉ ጋር በጌታችን አመነ። ቅዱሳኑንም ወደ ሀገራቸው ይሄዱ ዘንድ ለቀቃቸው። ወደ ሀገራቸው ወደ ገምኑዲም በደረሱ ጊዜ የቀረ ገንዘባቸውን ለድሆችና ለችግረኞች ሰጡ። የቅዱስ አንያኖስንም ስጋ ስሙ ስራ ሰረባሞን ለሚባል አንድ ጻድቅ ሰው አደራ አስጠበቁት። እንደ ቀድሞውም በፊቱ መብራትን እንዲያበራ አዘዙት። ከዚህም በኋላ በርሙን ወደሚባል ሀገር ሄደው በመኮንኑ ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ አመኑ። መኮንኑም እንዲገርፏቸውና እንዲጎትቷቸው አዘዘ። ደማቸውም እንደ ውሃ ፈሰሰ። ደንቆሮና ዲዳ የሆነች ሴትም መታ ከቅዱሳኑ ደም ወስዳ አፏንና ጆሮዎቿን ልቧንም ቀባች። ወዲያውኑም ድና ተናገረች፣ ሰማችም። መኮንኑ ግን አሰራቸው። ከዚህም በኋላ እነሱ ማሰቃየት በሰለቸው ጊዜ ራሶቻቸውን በሰይፍ እንዲቆርጡ አዘዘና ቆረጣቸው። የሰማዕትነትንም አክሊልን ተቀበሉ። በዚያም ከገምኑድ አገር ሰረባሞንና ሌሎች ሰዎችም ነበሩ። በፍታና በከበሩ ልብሶች ገነዟቸው። መዓዛቸው ጣፋጭ በሆነ ሽቶም ቀቧቸው። ወደ አገራቸው ወደ ገምኑድም
ወሰዷቸው። ከገምኑዲም ከተማ ውጪ በደረሱ ጊዜ ስጋቸው የተጫነበትን ሰረገላ የሚስቡ አንበሶች ቆሙ። ስጋችን በውስጡ ይኖር ዘንድ እግዚአብሔር የመረጠው ቦታ ይህ ነው የሚል ቃልን ከሰማይ ሰሙ። በዚያም አኖሯቸው። ከዚህም በኋላ ቤተ ክርስቲያን ሰሩላቸው። ስጋቸውንም ከቅዱስ አንያኖስ ጋር በውስጥ አኖሩ። በጉምኒድ አገርም ድንቆችና ታምራቶችን እያሳዩ እስከ ዛሬ ድረሳሉ። ለኒህ ቅዱሳንም ክብር ይግባውና ጌታችን ኢየሱስ ክርስቶስ ስማቸውን ለሚጠራ መታሰቢያቸውንም እንደ ችሎታው ለሚያደርግ ኃጢአቱ ይሰረይለታል። ስቃይንም ከቶ አያይም ብሎ መከራ በሚቀበሉበት ጊዜ ቃል ኪዳን ሰጣቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውን ከኛ ጋር ለዘላለሙ ሲኖር አሜን። በዚችም ቀን ከግብጽ ደቡብ አካ በሚባል አውራጃ ባራ በምትባል መንደር ይኖር የነበረ የቅዱስ ሰማዕት አባ አላኒ አረፈ። ይህም ቅዱስ ቄስ ነበረ። የምእመናን መከራቸውን የሰማዕትነትንም መግደላቸውን በሰማ ጊዜ ገንዘቡን ሁሉ ለድሆችና ለችግረኞች ሰጥቶ ወደ አንዴናው ከተማ ሄደ። ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም መኮንኑ ፊት ታመነ። መኮንኑም ጽኑ የሆነ ስቃይን ብዙ ቀን አሰቃየው። ነፍሱንም በእግዚአብሔር እጅ ሰጠ። የሰማዕትነት አክሊልንም ተቀዳጀ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን አባ ኪሮስ የቀበረው የንጉስ ልጅ ድሃ የነበረው አባ ሚካኤል አረፈ። ዜናውም እንዲህ ነው። አባ ኪሮስ በእግዚአብሔር ትእዛዝ ወደ እሳት ገዳም ሄደ። ከዚያም ደርሶ ቤተ ክርስቲያኒቱን ተሳለማት። በዚያም አምላክን የወለደች የእመቤታችን የድንግል ማርያም ስዕል አየ። ከዓይኖቹም እንባ እያፈሰሰ እመቤቴ ሆይ አስቢኝ አላት። ስዕሊቱም ኪሮስ ሆይ መምጣትህ መልካም ነው፣ ከዚህም አትለፍ። የአባትህን አጽም ትጠብቅ ዘንድ ወደ ማደሪያ ተመለስ እንጂ አለችው። አባ ኪሮስም ይህን ሰምቶ ከስዕሏ ፊት 700 ስግደትን ሰገደ። በዕብራይስጥም ቋንቋ እንግዳ ነህና በቃ በምሕረት መዝገብም ተመዝግቦልሃል የሚለውን ቃል ሰማ። ከዚያም ባለፈ ጊዜ መነኮሳቱ መልኩ የተዋበ ሁለመናውም ያማረ እንደሆነ ተመለከቱ። እርስ በእርሳቸውም እንዲህ ተባባሉ፣ ይህ መነኩሴ ከመንግስት ከተማ ከግብፅ አገር የመጣ ነው። ሰውነቱ በጾምና በጸሎት አልጠወለገምና እጅግም ነቀፉት፣ አልተቀበሉትም። ነገር ግን ወደ ሌላ ወደሚንቁበት ቦታ ሰደዱት። በዚያም መስፈርስ በሚባል ሕማም ለብዙ ጊዜ የታመመና በምድር ላይ የተጣለ ድሃ ሰውን አገኘ። በራስጌውም የመላእክት አለቃ ቅዱስ ሚካኤልን በግርጌው፣ ቅዱስ ገብርኤልን በቀኙም፣ ሩፋኤልን በግራው፣ ሳዳካኤልን አየ። እነርሱም በክፋታቸው በክንፋቸው ጋር ደውት ነበር። ከሰውም ያለ እርሱ ያያቸው አልነበረም። በገዳዮች ፊት ሞትን የማይፈራ ጎበዝ እንዴት ነህ ብለው ሰላምታ ሰጡት። አባ ኪሮስም አደነቀ። በሌልና ነዋሪዎች ሆይ ከዚህ ለምን ተቀመጣችሁ አላቸው። ይህን ድሃ እንድንጠብቀው ከእግዚአብሔር ታዘናል አሉት። አባ ኪሮስም እስከ መቼ ነው አላቸው። ከዚህ ድካም እስከሚያሳርፈው ድረስ ነው አሉት። ከዚህም በኋላ ወደ ታመመው ድሃ ተመልሶ በዚህ ቦታ ከኖርህ ምን ያህል ዘመን ነው አለው። በሽታውም 65 ዓመት ነው አለው። ሁለተኛም ከታመምክ ስንት ዓመት ነው አለው። 20 ዓመት ነው ብሎ መለሰ። አበመኔቱና የገዳሙ መነኮሳት ይጎበኙሃልን ብሎ
ጠየቀው። በሽተኛውም አባቴ ሆይ የለም፣ አይጎበኙኝም፣ ፊታቸውን ካየሁ 15 ዓመት ይሆናል ብሎ መለሰ። አባ ኪሮስም ንገረኝ፣ አባትህ ማን ነው? እናትህስ ማን ናት? አለው። በሽተኛውም እንዲህ ብሎ መለሰ፣ አባቴ የኬልቄዶን ንጉስ፣ እናቴም የራህራህ ንጉስ ልጅ ናት። አባቴ ኪሮስ ሆይ እውነት እልሃለሁ፣ በአባቴ ቤት ያሉ ሰዎች ወርቁንና ብሩን ቀጭኑንም ልብስ በእግሮቻቸው ይረግጧቸዋል። አባ ኪሮስም ወደዚች ገዳም ማን አደረሰህ? አለው። ድውዩም እንዳንተ ያሉ ሁለት ሰዎች ወደ አባቴ ቤት መጥተው ከዚያ አደሩ። እኩለ ሌሊትም ሲሆን ፊቱ ብሩህ የሆነ ሰውም ወደ እኔ መጣ። ሚሳኤል ብሎ ጠርቶ ሲነጋ ተነስተ ከእነዚህ ቅዱሳን ጋር ሂዳለኝ። በእንዲህ ያለ ስራ ወጥቼ ወደዚህ ቦታ ደረሱ። ምንም በጎ ስራ ሳልሰራም እንደ እነርሱ ሆነው። አባ ኪሮስም እኔ አጽናናሃለሁና ወንድሜ ሆይ ስማ፣ ስሙ በብኑዳ የሚባል አንድ እጅግ ድሃ የሆነ በበረሃ የሚኖር መነኩሴ ነበረ። የበጎ ስራ ጠላት ሰይጣን ወደ እርሱ መጥቶ አሳተው። እግዚአብሔርም ስጋውን ለአንበሳና ለሰማይ ወፎች ሰጠ። እርሱም በወገን የከበረ ከሮም ንጉስ በታች የሚገዛ የኬፋዝ ንጉስ ልጅ ነበረ። ሁለተኛም እነግርሃለሁ፣ የሮሜ ንጉስ ልጅ የሆነ አንድ ድሃ ነበረ። እርሱም ከበትር ብቻ በቀር በአባቱ ቤት ምንም ሳይዝ በቀስታ ወጣ። ያንንም ሰው እኔ እጅግ አውቀዋለሁ። ከገዳም ወደ ገዳም ከተራራም ወደ ተራራ ይዞር ነበር። ሞቱንም አላስተዋልኩም፣ ሕይወቱንም አላወቅሁም። ዳግመኛም አንድ የንጉስ ልጅ ድሃ ነበረ። እርሱም በሰንበታት እንጂ በሌላ ቀን ምንም ሳይቀምስ ማቅ ለብሶ በቀንና በሌሊት ለጸሎት ይተጋ ነበረ። በእንዲህ ያለ ስራም ኑሮ አረፈ። የብርሃን መላእክትም ነፍሱን ወስደው በመንግስተ ሰማያት አኖሯት። አሁንም ወንድሜ የምነግርህን ስማ፣ የፈጣሪህ የእግዚአብሔርን ተግሳጽ አታደንቅ። የወደደውን ይገስጻልና። ያም በሽተኛ ድሃ መነኮስ እውነት ነው፣ ለእኔ ይገባኛል አለ። ኃጢአቴም ይህን ተቀበለው ብሎ መለሰ። ይህንንም ብሎ ዝም አለ። በዚያች ሰዓትም ያን በሽተኛ በሞት ያሰናብተው ዘንድ አባ ኪሮስ ወደ እግዚአብሔር ጸለየ። ክብር ይግባውና ጌታችን ኢየሱስ ክርስቶስም በድንገት መጣ። እልፍ አእላፋት መላእክትን በዙሪያው ሆነው ከእርሱ ጋር ነበሩ። ለጻድቃን ሞገሳቸውና ንጉሳቸው የሆነ አምላካችንን እናመስግነው፣ ለችግረኞችም ተስፋ የሆነ አምላካችንን እናመስግነው እያሉ ይዘምሩ ነበር። በዚህ ዓለም በገድል የደከሙ በእርሱ ደስ ይላቸዋል። አባ ኪሮስም ባየ ጊዜ በምድር ላይ ሰግዶ ጌታዬ ፈጣሪ ሆይ ወደዚህ ምን አመጣህ? አለ። ጌታችንም ስለ ጠራኸኝ መጣሁ አለው። አባ ኪሮስም ይህ ሰው ጻር በዝቶበታልና ያርፍ ዘንድ አሰናብተው አለው። ጌታችንም ምን ያህል እንደምወድህ የመላእክት ሰራዊት ያዩና ያውቁ ዘንድ ይችን የገነት ተክል አበባ በእጄ ወስደህ በዚህ በሽተኛ በፊቱ ላይ ጣል አለው። አባ ኪሮስም ያንን የገነት ተክል አበባ ከጌታችን እጅ ተቀብሎ በበሽተኛው ፊት ላይ አኖረ። ያን ጊዜም ነፍሱ ያለ ጻር በፍጥነት ወጣች። መድኃኒታችንም ተቀብሎ ሳማት። ከእርሱም ጋራ በብርሃን ሰረገላ ውስጥ አስቀመጣት። አውጥቶውም በሰማይ ክብር አኖራት። አባ ኪሮስም እያደነቀ አለቀሰ። ከዚህም በኋላ ወደ አበመኔቱ ሄዶ እነሆ ያ ድሃ ስላረፈ መቃብር ቆፍረው ይቀብሩት ዘንድ ከመነኮሳቱ እዘዝ አለው። አበመኔቱም ምን ግዴታ አለብኝ አለው። አባ ኪሮስን ትኩር ብሎ ተመለከተውና ይህ የሰይጣን ስራ እንጂ የሰው ስራ አይደለም አለው። ስለ አስጨነቀውም 7 መነኮሳትን አዘዘለት።
እነርሱም ማጠንታቸውን ይዘው ተነሱ። አባ ኪሮስም የሚያጥኑት አሉና የረከሱ ማጥንቶቻችሁን አስወግዱ፣ በቦታቸውም ተዋቸው፣ ነገር ግን ቅበሩት ብሎ አማላቸው። ያን ጊዜም አራቱ የመላእክት አለቆች ስጋውን በከርቤና በሚአ አጠኑ። መዓዛውም ያንን በዓት መላው። እነዚህ መነኮሳትም የሚያሸተን ምንድን ነው? ይህ መነኮስ ስራይን ያውቅ ይሆን ተባባሉ። ከዚህም በኋላ ስጋውን ወስደው በዚያው ገዳም በእንግዳ መቃብር ቀበሩት። ከመቃብሩም ጥሩ ውሃ ፈልቆ ለበሽተኞች ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን። በዚች ዕለት ከላይኛው ግብጽ ከብህንሳ ከተማ አባ ቢማ በሰማዕትነት ሞተ። ይህም ሰው ባለጸጋና በጎ የሚሰራ ድሆችንም የሚወድ በሀገርም ላይ የተሾመ ነበር። በአንዲት ዕለትም ክብር ይግባውና ጌታችን ኢየሱስ ክርስቶስን በራእይ ፊቱ ከፀሐይ ብርሃን እጅግ እየበራ አየው። እንዲህም አለው፣ ሰላም ላንተ ይሁን። ወደ መኮንኑም ሄደ፣ በስሜ ታመን፣ እኔ የክብር አክሊልን አዘጋጅቻለሁና። ከእንቅልፉም በነቃ ጊዜ ተነስቶ ገንዘቡን ለድሆችና ለችግረኞች ሰጠ። ከዚህም በኋላ ጸሎት አድርጎ ከቤት ወጣ። ሉቅያኖስ ወደሚባል መኮንንም ሄዶ በፊቱ ቆሞ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ባየው ጊዜ ሹም እንደሆነ አውቆ ከእርሱ ንዋየ ቅዱሳትን ፈለገ። ዳግመኛም ለአማልክት እንዲሰዋ ፈለገ። ቅዱሱም እንዲህ ብሎ መለሰለት፣ ስለ ንዋየ ቅዱሳት ከእኔ ልትሻ አይገባህም። የረከሱ አማልክትህንም ስለማምለክ ትእዛዝን አልሰማም። እኔ ሰማይና ምድርን በውስጣቸው ያለውን ሁሉ የፈጠረ የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስን አመልከዋለሁና። መኮንኑም ይህን በሰማ ጊዜ ተቆጥቶ ምላሱን ይቆርጡ ዘንድ አዘዘ። ጌታችንም እንደ ቀድሞ ምላሱን መለሰለት። ከዚህም በኋላ በማበራያ ውስጥ አበራዩት። በብረት አልጋ ላይም ቸነክረው በበታቹ እሳትን አነደዱ። እግዚአብሔርም አዳነው፣ ያለ ጉዳትም አስነሳው። ከዚህም በኋላ ወደ እስክንድሪያ ከተማ ላከው። ክብር ይግባውና ጌታችን ተገልጾለት አጽናናው። ከዚህም በኋላ በወህኒ ቤት ጨመሩት። በዚያም ታምራትን አደረገ። ጋኔን ያደረበት የአቅፋሐስ ሀገር ሰው የዮልያኖስ እህት ነበረች። ቅዱስ ቢማም ያንን ጋኔን ከእርሷ ላይ አወጣውና አሳደደው። ዜናውን በሀገሩ ውስጥ በተሰማ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ብዙዎች አመኑ። መኮንኑም በሰማ ጊዜ እጅግ ተቆጥቶ በየአይነቱ በሆነ ስቃይም አሰቃየው። በመንኮራኩርም የእጆቹንና የእግሮቹን ጥፍሮች አወለቀ። በእሳት ባጋሉት በብረት ሰንሰለትም አስረው ጎተቱት። በውሽባ ቤት ማንደጃ ውስጥም ጣሉት። ከዚህም ጌታችን አዳነው። ከዚህም በኋላ በአንገቱ ታላቅ ድንጊያ አንጠልጥለው በባህር ውስጥ ጣሉት። አሁንም ጌታችን አዳነው። ሁለተኛም ከእሳት ጨመሩት። ከዚህም ጌታችን አዳነው። በእሳቱ መካከል እየጸለየ ቆመ። መኮንኑም ማሰቃየቱን በሰለቸ ጊዜ ወደ ላይኛው ግብጽ ሰደደው። በዚያም ያሰቃዩት ጀመሩ፣ ዘቅዝቀውም ሰቀሉት። ከዚህም በኋላ በበረት ምጣድ ውስጥ ጨምረው በላዩ እሳትን አነደዱበት። ጌታችንም ተገለጠለትና ከእሳቱ አዳነው። ከዚህም በኋላ ጌታችን ስሙን ለሚጠራ መታሰቢያውን ለሚያደርግ ገድሉን ለሚጽፍ በስሙም ምጽዋትን ለሚያደርግ ሁሉ የዘላለም ሕይወትን ያድለው ዘንድ ቃል ኪዳንን ሰጠው። መኮንኑም ከማሰቃየቱ የተነሳ በደከመ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለ። የአቅፋሐስ ከተማ ሹም የሆነ
የዮልዮስ ባሮችም ስጋውን አንስተው ወደ ሀገር ወሰዱት። እስከ ስደቱ ዘመን ፍጻሜ ድረስ በመልካም ቦታ አኖሩት። ከዚህም በኋላ መልካም የሆነች ቤተ ክርስቲያንና ገዳምን ሰሩለት። ስጋውንም በውስጡ አኖሩ። ከእርሱም ታላላቅ ድንቆችና ታምራት ተገለጡ። በሽተኞችም ሁሉ ይፈወሱ ነበርና ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት በምዕራባዊ ሀገር የሚኖር ታላቅና ክብር አባት የሆነው የአባ ኪሮስ የእረፍቱ መታሰቢያ ነው። ይህም ቅዱስ የታላቁ ንጉሥ ቴዎዶስዮስ ወንድሙ ነበር። በከተማ ውስጥ የሚሰራውን አመፅ ባየ ጊዜ ገንዘቡን ሁሉ ትቶ ከሀገር ወጣ። ጌታችንም መርቶ ወደዚች ምዕራባዊ በረሃ ወሰደው። በውስጧም ብዙ ዘመናት ብቻውን ኖረ። ከሰው ማንም አላየውም። በዚህ ሁሉ ዘመን የዱር አራዊት ቢሆኑ በአስቄጥስም ገዳም ስሙ አባ ባውማ የሚባል አንድ ቄስ ነበረ። እርሱም የንጉሥ ዘይኑን ልጅ ቅድስት ኢላሪያን ስጋዋን የገነዘ ነው። እርሱም እንዲህ አለ። በቤተ ክርስቲያን ውስጥ እያለው አባ ባውማ ሆይ ተነስ፣ ወደ በረሃው ውስጥ ገብተ ወደ ፀሐይ መግቢያ ሂድ። ከቅዱሳን ሁሉ አብዝቶ ፍቃዴን የፈጸመውን የአንድ ገዳማዊ ስጋ ትገንዝ ዘንድ የሚለኝን ቃል ከሰማይ ሰማው። ያን ጊዜም ደስ ብሎኝ ተነሳው። በበረሃውም ውስጥ 3 ቀን ተጉዤ ከአንድ ገዳማዊ በአዝ ደርሼ ደጁን አንኳኳው። አንድ ሽማግሌ ገዳማዊ ከፈተልኝና እርስ በርሳችን ሰላምታ ተለዋወጥን። በዚች በረሃ ሌላ ገዳማዊ አለን ብዬ ጠየቅሁት። አሁን አለኝ። ሁለተኛውም ስምህ ማን ነው? አባቴ ሆይ በዚችስ በረሃ ውስጥ ምን ያህል ጊዜ ኖር ካልሁት፣ ስሜ ስምዖን ነው። በዚች በረሃ የኖርኩትም 70 ዓመታት ነው አለኝ። ከእርሱ ዘንድም ወጥቼ 3 ቀን ተጓዘው። ሁለተኛም ስሙ ባሞን የሚባል ገዳማዊ ያገኘው፣ ሰላምታም ሰጠሁትና በዚች በረሃ ሌላ ገዳማዊ ያለን አልሁት። አሁን አለ አለኝ። 4 ቀንም ተጓዝኩ። ወደ አባ ኪሮስ በዓት ደረስኩ። ቅዱስ አባት ሆይ ባርከኝ እያልኩ ደጁን አንኳኳው። አባ ባውማ ሆይ መምጣትህ መልካም ነው ብሎ በውስጥ ተገናኘኝ። እግዚአብሔር ያከበረ ሰው በሰላም በፍቅር ወደ እኔ ግባ አለኝ። ያን ጊዜ ገብቼ ከእርሱ ተባረኩ። በፊቱም የእግዚአብሔርን ጸጋ ክብር አየው። የራሱ ጸጉርና ጽሙ እንደ በረድ የነጣ ነበር። ከዚህም በኋላ ተቀመጡ። በብቻውም አቀፈኝ፣ እንዲህም አለኝ፣ እነሆ ይችን ሰዓት የጠበቅኋት በዚች በዓት 57 ዓመት ኖርኩ። ይህንንም ሲል ጥቂት ታመመና ተኛ። እየደነገጠ ይችን ሌሊት አደረ። ሲነጋም በበዓቱ ውስጥ ታላቅ ብርሃን በራ። ብርሃናዊ ሰውም ገባ። በእጁም የብርሃን መስቀል አለ። በአባ ኪሮስ አጠገብም ተቀምጦ ሳመው፣ ባረከውም፣ አጽናናው። ሰላምን፣ ፍቅርን፣ አንድነትን አደረገለት። ከእርሱም ተሰወረ። እኔም ፈራው። እንዲህ የሚበራ ይህን ክብር የተጎናጸፈ ይህ ማን ነው አልሁት። እርሱም ልጄ ሆይ ይህ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው። ልማዱ ስለሆነ ሁልጊዜም ይመጣል ያጽናናኛልም አለኝ። በቀዳሚት ሰንበት ዕለትም 9 ሰዓት በሆነ ጊዜ እስከ ሰማይ የሚደርስ ታላቅ ጩኸትን ሰማው። ከጩኸታቸውም ኃይል የተነሳ ምድር ተናወጸች። እኔም ይህ የምሰማው ጩኸት ምንድን ነው ብዬ ጠየቅሁት። እርሱም ልጄ ሆይ ይህ በሲኦል የሚኖሩ የኃጥአን ጩኸት ነው። ስለ ቅድስት ትንሣኤው የእሁድ ፀሐይ እስከ ትጠልቅ ድረስ እግዚአብሔር ያሳርፋቸዋልና ስለዚህም እግዚአብሔርን ያመሰግኑታል አለኝ። በዚህም ዕለት ሐምሌ 7 ቀን ቅዱስ አባ
ኪሮስ ጮሆ አለቀሰ። ዛሬ በግብፅ አገር ታላቅ ምሰሶ ወደቀ። ይኸውም የገዳማውያን አለቃ ቅዱስ አባ ሲኖዳ ነው አለ። ከዚህም በኋላ ከደዌው ጽናት የተነሳ እሁድ ሌሊት እጅግ ደነገጠ። በበዓቱም ውስጥ እነሆ ታላቅ ብርሃን በራ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ገብቶ በአባ ኪሮስ ራስ አጠገብ ተቀመጠ። አባ ኪሮስም መድኃኒታችንን ጌታዬ ሆይ ይህን ሰው ባርከው አለው። መድኃኒታችንም የመረጥሁ አባ ባውማ ሆይ ጽና፣ አትፍራም። ሰላሜ በረከቴም ከአንተ ጋር ይኖር። አሁንም ታማኝ አገልጋዬ የሆነ የዚህን የቅዱስ ኪሮስን ያየኸውንና የሰማኸውን ወደፊትም ዳግመኛ የምታየውንና የምትሰማውን ገድሉን ጻፍ አለኝ። ከዚህም በኋላ መድኃኒታችን አባ ኪሮስን እንዲህ አለው፣ እነሆ አንተ ትሞታለህና አትዘን። ሞትህ ሞት አይደለም የዘላለም ሕይወት ነው እንጂ የገድልህን መጽሐፍ የሚጽፈውን ወይም የሚያነበውን የሚሰማውንም ሁሉ በምድርም መታሰቢያህን የሚያደርገውን ሁሉ በደብረ ጽዮን በሚደረገው የሺህ ዓመት በዓል 50 ከኔ ጋር ይቀመጥ ዘንድ አደርገዋለሁ። ከቅዱሳኖቼም ጋር ቆጥረዋለሁ። የኃጢአቱንም መጽሐፍ ቀድጄ ስሙን በሕይወት መጽሐፍ እጽፋለሁ። ለመስዋዕት የሚገባውንም ዕጣኑንና ወይኑን መብራቱን መባ አድርጎ ለሚሰጥም በስምህ ለድሆችና ለችግረኞች መጽዋትን ለሚያደርግ ዓይን ያላየውን ጆሮም ያልሰማውን በሰው ልቦናም ያልታሰበውን በጎ ዋጋ እኔ እጥፍ ድርብ አድርጌ እሰጠዋለሁ። በበኩር ቤተ ክርስቲያንንም ስጋዬንና ደሜን አቀብላቸዋለሁ። በዚህም ዓለም ቤታቸውን እባርካለሁ፣ ልጆቻቸውንም አሳድጋለሁ። ከበጎ ነገር ምንም ምን አያጡም። አሁንም በዚህ ዓለም ድካም ወደ እረፍት የዘላለም ተድላ ደስታ ወዳለበት ወደ ብርሃን ቦታ እወስድህ ዘንድ ጊዜው ደረሰ። መድኃኒታችንም ይህን ሲናገር እነሆ ነቢዩና ዘማሪው ዳዊት መጣ። መሰንቆም ከእርሱ ጋር ነበረች። ይቺ ዕለት በእርሷ ፈጽሞ ሐሴት እናደርግ ዘንድ እግዚአብሔር የሰራት ናት እያለ አመሰገነባት። መድኃኒታችንም አባ ኪሮስን እንሆ ዘማሪው ዳዊት መጥቷልና ይዘምርልህ ዘንድ የምትሻውን ነገር አለው። ዳዊትም ቅዱስ አባ ኪሮስን በየትኛው አውታር እንድዘምርልህ ትሻለህ? ደግሞስ በየትኛው ዜማ፣ በየትኛው ስልት? በመጀመሪያው ነውን ወይስ በሁለተኛው ወይስ በሶስተኛው አለው። ቅዱስ አባ ኪሮስን በአስሩም አውታር በየስልታቸውና በየዜማቸው ልሰማሻለሁ አለ። ያን ጊዜ ዳዊት መሰንቆውን አዘጋጅቶ የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው አለ። ዳግመኛም ጎለመስሁ አረጀሁም፣ የሚወድቅ ጻድቅን አላየሁም አለ። ዳዊትም ድምፁን አሳምሮ ዘመረ። መሰንቆንም በስልት መታት። ያን ጊዜም የቅዱስ አባ ኪሮስ ነፍስ ወጣች። መድኃኒታችንም ተቀብሎ ሳማት፣ ለመላእክት አለቃ ለሚካኤልም ሰጣት። እኔ አባ ባውማም የቅዱስ አባ ኪሮስን ስጋውን ቀበርኩ። ከበዓቱም በወጣሁ ጊዜ በረሃው በሰማይ ሰራዊት ተሞልቶ አየው። መድኃኒታችንም የቅዱስ አባ ኪሮስ ስጋው ባለበት በዓት ላይ መስቀሉን አኑሮ ዘጋት። ከዚህም በኋላ መድኃኒታችን ለእኔ ሰላምታ ሰጥቶኝ መላእክትና የመላእክት አለቆች በፊቱ እያመሰገኑና እየዘመሩ በታላቅ ክብር አረገ። የቅዱስ አባ ኪሮስን ነፍስ ከመድኃኒታችን ጋር እንደዚህ አሳረጓት። እርሷም በተሰጣት ክብር ደስ እያላት አረገች። እኔም አባ ባውማ በዚያ ቦታ ብቻዬን ቀረው። ተመልሼም ወደ አባ አሞን በዓት ደረሱ። ከዚያም የሶስት ቀን መንገድ ተጉዤ ወደ አባ ስምዖን በዓት ደረሱ። ከዚያም ሶስት ቀን ተጉዤ ወደ ቦታዬ ወደ አስቄጥስ ገዳም ደረሱ። ለመነኮሳቱም ሁሉ ያየሁትንና የሰማሁትን ሁሉ
የቅዱስ አባ ኪሮስን ገድሉን ስለ አባ ሲኖዳም እረፍት ትንቢት እንደተነገረ ነገርኳቸው። መነኮሳቱም ሰምተው እጅግ አደነቁ፣ የተመሰገነ እግዚአብሔርንም አመሰገኑት። እኔ አባ ባዋም ባውማም የቅዱስ አባ ኪሮስን ገድሉን ጽፌ ለሚያነበውና ለሚሰማው ሁሉ መጽናኛ ይሆን ዘንድ ወደ አብያተ ክርስቲያናት ሁሉና ወደ ገዳማትም ላከው። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱን ከኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት ቁጥራቸው 15 የሚሆኑ ከአባ ኖብ ጋራ በሰማዕትነት የሞቱ መታሰቢያቸው ነው። በረከታቸውም ከኛ ጋር ለዘላለሙ ትኑር አሜን። ሐምሌ 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ አቡነ ኪሮስ ጻድቅ አረጋዊና ገዳማዊ፣ ሁለተኛ አባ ብሶይ ጻድቅ ኮከበ ገዳም፣ ሶስት አባ ሚሳኤል ነዳይ ጻድቅ፣ አራት አባ ቢማ ሰማዕት፣ አምስት አባ በላኒ ሰማዕት፣ ስድስት ቅዱሳን አህቤሮንና አቶም ወይም ሰማዕታት። ወርሃዊ በዓላት፣ አንድ ቅዱስ ሙሴ ሊቀ ነቢያት፣ ሁለት ኪሩቤል ወይም አርባዕቱ እንስሳ፣ ሶስት አባ ሳሙኤል ዘደብረ ቀልሞን፣ አራት ቅዱስ ማትያስ ሐዋርያ ወይም ከአስራ ሁለቱ ሐዋርያት። በረከት በጻድቅ ራስ ላይ ነው፣ የኃጥአንን አፍ ግን ግፍ ይከድነዋል። የጻድቅ መታሰቢያ ለበረከት ነው። ምሳሌ ምዕራፍ 11 ቁጥር 7። እግዚአብሔር ፍርድን ይወዳልና ቅዱሳኑም አይጠላቸውምና ለዘላለምም ይጠብቃቸዋል። ጻድቃን ምድርን ይወርሳሉ፣ በእርስዋም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙር ዳዊት መዝሙር 36 ከቁጥር 28 እስከ 31። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ ከአጽናፍ አጽናፍ ዘወትር የተመሰገነ ይሁን። ወስብሐት ለእግዚአብሔር።